አሁን ይጀመራል ሲባል ሳይጀመር እርሱ ከነ ቤተሰቡ 3 ሄክታር ሰጥቷል። አዎ ተከፍሎታል። አልተከፈለኝም። የቀለምለልስ ኑሮ የሚመሩበትን የእርሻ መሬት ለልማት ሲሉ በፈቃዳቸው የሰጡ አቶ ኃይሉ አራያን የመሰሉ ካሳ ግን ያልተከፈላቸው በአድዋ ከተማ ዙሪያ ያሉ የብዙ አርሶ አደሮች ጥያቄን ብቻ ለያዘም ጥያቄ ውስጥ የአድዋ ድልን ታሪክ በእውቀት የሚዘክር ተቋም ግንባታ መዘግየቱን ከሰጡት መሬትና ካልተከፈላቸው የገንዘብ ካሳ በላይ የታሪክን ተሻጋሪነት አነጻጽሮ 3 ዓመታትን በተስፋ ሚዛን ለካ ታጋሽነት አለ። ዩኒቨርሲቲም እዚህ እንዲመጣ የሁላችን በደስታ ነው የተቀበልነው። ግን ወይም ዩኒቨርሲቲው አልተገነባም እኛንም አልዘራ ነው ዝም ብሎ 3 አመት ሙሉ እየተማላለሰ ዛሬ ይጀመራል ነገ ይጀመራል ሲባል እንደዛው ነው። ታሪክ በተቋማዊ አግባብ እንዲሻገር አለመው ለግንባታው ይሁን ታንከ ቸሮት አርሶ አደሮች ባልተናነሰ የታሪኩን ዓለም አቀፋዊ ይዘት ከተጠቃሚነት ጋር ያወዳጀው ደግሞ የከተማዋ ነዋሪ ወጣት አወጣመ ነው። የአድዋ ድል የአባቶቻችን ገድል አባቶቻችን የሰሩት ታሪክ ከማውሳት በተጨማሪ የሆነ ነገር ይዞልን ሊመጣ ይገባል። ቃል ሲገባልን እንደ ወጣት እንደ አክባቢው ነዋሪ ብዙ ኤክስፔክት አድርገን ነበር። ምክንያቱ የአድዋ ፓን አፍሪካን ዩኒቨርሲቲ መሰራቱ ጥቅሙ ለአድዋ ህዝብ ብቻ አይደለም፣ ኦር ለትግራይ ህዝብ አይደለም፣ ለኢትዮጵያ ህዝብም ብቻ አይደለም። የአድዋ ድል ለመላ የዓለም ጭቁን ህዝቦች እንደ ተምሳሌት የሚታይ ነው። ሶ ፓን አፍሪካኒዝም የሚቀነቀንበት ስለ አፍሪካ ጥናትና ምርምር የሚደረግበት ተቋም ነው። አለመሰራቱ ቃል ብቻ ሆኖ ሲቀር ትንሽ ይቆጫል። ኢትዮጵያውያን ብሎም ለአፍሪካውያን በደማቅ ታሪክነት ዓለም የሰነደውን የአድዋን ድል ቀናት እየቆጠሩ ከመዘከር ባለፈ በትምህርት ጥናትና ምርምር ለማገዝ በዚያ አካባቢ ታስቦ ነበር የአድዋ ፓን አፍሪካን ዩኒቨርሲቲን ለመገንባት። ለግንባታውን መሆንም የትግራይ ክልል 250 ሚሊዮን ብር፣ የፌዴራል መንግስት 200 ሚሊዮን ብር እንዲሁም የአዲስ አበባ ከተማ መስተዳደር 10 ሚሊዮን ብር ቃል ገብተውም ነበር። እዚህ ግንባታው ሊካሄድበት በታሰበው ቦታ ግን አሁንም ያለው የተቀመጠው መሰረተ ድንጋይና ተግባራዊ ያልሆኑ ቃላት ብቻ ናቸው። እዚህ አካባቢ ያለ ማህበረሰብ ለየት ያለ በአድዋ ጦርነት ላይ እውቀት አለ። የሞተውን አይተዋል፣ ቆብረዋል፣ የተጠማውን አስጠጥተዋል፣ የተጎዳውን አክመዋል፣ የተማረከውን ተንከባክበዋል። ይሄ ፕራክቲካል ማህበረሰቡ ያደረገው ስራ ነው። ይሄ ማህበረሰብ ከተለያዩ ብሔር ብሔረሰቦች የመጡ የኢትዮጵያ አርበኞች ለሀገራቸው የነበራቸው ፍቅር አይቶ ወደ 80 ገደማ እድሜ ያስቆጠሩ አባቶች አሉ። አሁን እነዚህ ትላልቅ አባቶቻችን ካለቁ በኋላ ጥናቱ ምን ያደርጋል? ምኑ ነው? የትኛው ምን አይነት ሶርስ እናገኛለን? ከተርሸር ወደ ኳትርነሪ ሶርስ እየሄድን እንሄዳለን ማለት ነው። እነሱ ይህን ታሪክ ለትውልድ ማለፍ አለበት ብለው ያምናሉ። ይሄ ነው ፓን አፍሪካን ዩኒቨርሲቲ ዘገየ ብለው የምንቸኩልበት። እንዲዘገይም አንፈልግም። ብዙ የሚወድሙ ቅርሶች አሉ። በአድዋ ላይ የሚጠፋ ታሪክም አለ። የሀገር ታሪክ የኢትዮጵያ ህዝቦች ስለ ሀገራቸው ሉዓላዊ ባለቤትነት ሲሉ በአንድነት ብራናቸው ላይ በደም ቀለምና በአጥንት ብር የጻፉት የአድዋ ታሪካዊ ድልን ለማሻገር በየዓመቱ ከሚለፈፉ ቃላት በላይ ለሰናይ ተግባር ቅርብ የሆኑ ታሪኩን አሻጋሪ ተቋማትን መገንባት ወሳኝ ስለመሆኑ ብዙሃን ይስማሙበታል።